ከሰባ በመቶ በላይ ወጣት የህብረተሰብ ክፍል የሚኖርባት ኢትዮጵያ ወጣቱ በአደንዛዥ እጽ ሱስና መጤ ልማዳዊ ድርጊቶች የመጋለጥ እድሉ እየተስፋፋ መምጣቱ የሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ ያመላክታል። እነዚህ ድርጊቶች በወጣቱ ስብዕና ላይ የሚያሳድሩት አሉታዊ ተጽዕኖ ቀላል የማይባል ነው። በየአካባቢው በተለይ ደግሞ ትምህርት ቤቶችን ተከትለው የሚከፈቱ የሱስና ሌሎች ልማዳዊ ድርጊቶች ማራመጃ ስፍራዎች ደግሞ ወጣቶችን ይበልጥ ተጋላጭ ያደርጓቸዋል። ሀገር የወጣቱን እምቅ አቅም ትጠቀም ዘንድ ከሱስ የጸዳ አእምሮ ያስፈልጋልና የሴቶችና ማህበራዊ ጉዳይ ሚኒስቴርም ከሚመለከታቸው ባለድርሻ አካላት ጋር የሚተገበር ከሚያዝያ እስከ ሚያዝያ የሚል ንቅናቄ በመላው ሀገሪቱ ሲያካሄድ ቆይቷል። በዛሬው ዕለትም የንቅናቄው አፈጻጸም ላይ ውይይት ተካሂዷል። ከ76% በላይ የሚሆነው የሀገራችን የህዝብ ቁጥር ውስጥ ወጣቶች ከሆኑ ኢትዮጵያ ወጣት ሀገር ከሆነች አቅሟን መጠቀም የምትችለው እነዚህን ወጣቶች በትክክለኛው መንገድ መምራት ስንችል ብቻ ነው። በተለያዩ ሱሶች ውስጥ በመጤ አሉታዊ በሆኑ መጤ ልማዶች ውስጥ ተተብትበው ያሉ ወጣቶችን እንደማየት ልብ የሚሰብር የለም። የነገ ተስፋዎች የዛሬ መሪዎች ስለሆኑ እነዚህን ወጣቶች መታደግ ካልቻልን የበለጸገች ኢትዮጵያን እውን ለማድረግ እጅግ እንቸገራለን። የወጣቱ በሱስ መጠቃት እየተስፋፋ ከመጣና በዚሁ ከቀጠለ ሀገርን የሚረከብ ትውልድ ሊያሳጣንም ይችላል ብለዋል። መጤ ልማዳዊ ድርጊቶችና የአደንዛዥ እጽ የወጣትነትን መንፈስ የሚቀማ እንዲሁም ወጣት አምራች እንደመሆኑ መጠን የእምቅ ኃይል ባለቤትም እንደመሆኑ መጠን ይህንንም የሚያሳጣን ነው። ሀገር አቀፍ ንቅናቄው ወጣቶችና ህብረተሰቡ ላይ ሰፊ ግንዛቤ ማስጨበጥ ስራ ላይ ትኩረቱን አድርጎ ሲሰራ መቆየቱን ፋና ቴሌቪዥን ያነጋገራቸው ከተለያዩ ክልሎች የተውጣጡ የውይይቱ ተሳታፊዎች ነግረውናል። በሁሉም ትምህርት ቤቶች በከተማም በገጠር በአንደኛ ደረጃም በሁለተኛ ደረጃም ክበባትን በማደራጀት ነው ስራው የተጀመረው። ክበባት ከተደራጁ በኋላ ለክበባት ተጠሪዎች ከጤና ቢሮ፣ ከሴቶች ህጻናትና ወጣቶች ጉዳይ ቢሮ፣ ከፍትህ ቢሮ ጋር በቅንጅት በመሆን ግንዛቤ የመፍጠር ስራ ስልጠናዎች ነው የተሰጧቸው። በወሰዱት ስልጠና መሰረት ክበቡ በትምህርት ቤቶች ያለን ሚኒ ሚዲያን በመጠቀም በራሪ ጽሁፎችንም በማምጣት በሳምንት በሚኖረው ፕሮግራም መሰረት ለብዙሃኑ ተማሪዎች ግንዛቤ የማድረስ ስራዎችን የተለያዩ እንግዶችንም እየጋበዘ ተመሳሳይ ስልጠናዎች አብዛኛዎቹ ተማሪዎች ጋር እንዲደርሱ የማድረግ ስራዎች በክበቡ አማካኝነት እንዲሰሩ ነው የተደረገው። አደንዛዥ እጽን እንቅስቃሴን ከመቆጣጠር አንጻር፣ በድብቅ የሚያመርቱ አካላትን ከመለየት አንጻር የተከለከሉ ለምሳሌ የሺሻና የመሳሰሉ ነገሮች እነሱን ከመከላከል አንጻር በወጣቱ ስብዕና ግንባታ ላይ እንደዚሁ የተሰራ ስራ አለና ሰፊ ግንዛቤ ከመፍጠር አንጻር የተሰራ ስራ አለ። በጣም ጥሩ ነው። ጉዳዩ በአንድ አመት ንቅናቄ ብቻ የሚተገበርና በቀላሉ መፍትሄ የሚያገኝ ባለመሆኑ በንቅናቄ ብቻ መቆም የለበትም፣ ተጠናክሮም ሊቀጥል ይገባልም ሲሉ ተሳታፊዎቹ ተናግረዋል። ሰለባው ወጣቱ ብቻ አይደለም፣ ጎልማሳውም በእኔ እድሜም ያለ በጣም የችግሩ ተጠቂ እየሆነ እንዳለ ግልጽ ስለሆነ የጥናታችን የንቅናቄያችን ስኮፕ ከፍ ማለት መቻል አለበት የሚል ጠንካራ እምነት አለ። የተሰራው ስራ ከህዝባችን ቁጥር አንጻር ካለን አቅም አንጻር በቂ ነው የሚል እምነት የለኝም። ምናልባት ይሄ ስራ ደግሞ ያው ሚኒስቴር መስሪያ ቤቱ ብቻ ስራ መሆን የለበትም እና ቅንጅታዊ ሆኖ በስፋት መሰራት ይኖርበታል። በስፋትም ተሰርቶ ደግሞ በጣም የጎላ ውጤት ማምጣት ይጠበቅብናል። የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬም ወጣቱ ወደ ሱስ እንዳይገባ መከላከልና ከሱስ እንዲወጣ ማገዝ የሁሉም የህብረተሰብ ክፍል ኃላፊነት ነውና ሁሉም በጋራ መስራት ይኖርበታል ብለዋል። ይህንን ችግር ውስጥ የገባውን ወጣት በቀጣይነት ለሀገር የሚጠቅም ዜጋ ለማድረግ ሁላችንም አጽንኦት ሰጥተን ልንሰራ ይገባል። ሁሉንም ችግር በአንድ ጀንበር መፍታት ባይቻልም የመንግስት ተቋማት፣ መንግስታዊ ያልሆኑ ተቋማት የሚሰሩት እንዳለ ሆኖ የወጣት አደረጃጀቶችም የሚሰሩት እንዳለ ሆኖ ደግሞ እያንዳንዱ ቤተሰብ ትልቅ ኃላፊነት አለበት።